ክቡራትና ክቡራን እንግዲህ ሞቅ አርገን ንቀበለው 52 አመት በሙዚቃ በጣም አስቸጋሪ ነው በመላው ዓለም በጣም ነው እንግዲህ አክብሮትን ያገኘው እኛ ሀገርስ ለማንኛውም የክብር ዶክተር አርቲስት ሙላቱ አስታጥቄን ሞቅ አርጋችሁ እስኪ ወደ መድረኩ ጋብዙት ጋሽ ሙሌ ሰላም ጀፌ አይ ጂም እይ እንዴት ነው ሰላም ነው ሰላም ሰላም ጋሽ ሙሌ እንዴት ነህ ሰላም ነኝ ጀፌ ሁሉ ሰላም ሁሉ ሰላም አሪና ጋሽ ሙላቱ እንመሳሰላለን እንዴት ነው እቺ ላሳድግና እሱ የለም እዛው እቺ አድጋ አዎ ሰይፉ አስታጥቄ ይባል ይችላል በቃ ውድ ጊዜን ሰውተ ስለመጣ ጊዜ ያክብር ጋሽ ሙሌ እኔም ያው ስለጋበዝከኝ አመሰግናለሁ ዋው ለጋሽ ሙላቱ ባካችሁ ጋሽ ሙሌ ሙዚቃ ከጀመር 52 አመት ሆነ ተሸጥ ልክ ነው እንደው ዝም በያሰብኩት በ20 ብትጀምር 72 ነው አሁን ኤግዛክት 72 አመቱ ነው እንግዲህ 72 እያሰብኩ ነበር ወጣቱን ጋሽ ሙላቱ ከዛ ደግሞ ማለ ያለው ወልማሳውን ጋሽ ሙላቱ አሁን ደግሞ ያለው እንደው እነቱ ሸት እውቀና ከኢትዮጵያ ይልቅ በመላው ዓለም የበለጠ ነው እሺ እሱ እንግዲህ ያው አስቸጋሪ ነው ለምቼም ያው እንደምታውቀው ዓለም ላይ ብዙ አገሮች ሰርቻሉ ዓለም ላይ አሉ ከመተላቸው ስቴጆች ላይ ወጥቻሉ እና እንግዲህ በአገሬ ላይ ደግሞ ያው ቀደም ሲል በሰራዎቹ ስራዎች ያውቁኛል እንደምታውቀው እንግዲህ ያ በየሰቦች ሙዚቃ ላይ ተመርኩዤ ያ ወደ ውጪ የና ብዙ የገነነስም ከማግኘት በፊት ብዙ ኤክስፐሪመንታል ወይም ሙከራ ስራዎችና የተለያዩ ነገሮች ያው በዚያ አዲስ አበባ ብቻ ሳይሆን እዛም በአካል ጫካውስ በመገኘት እንደውም ጋሽ ሙላቱ ጫካውስ ታይጣፋም ይሏል እንግዲህ ያው ለዚሁ ለምርምር ነው ለስራው ነው ሙዚቃ ሪትም ምናምን በጣም አው ከተማ ይልቅ እንደው ማጋሽ ሙላቱ ከተማው ስለሌለ ሰዎች መኪናው ከጠፋባቸው አጫካ ገብቷል ማለት ነው ይላል አው እንደሱ ነው ምን መሰለህ አሁን እነሱ በተለይ እኔ በሳይንቲስትነት ደረጃ ምገመታቸውና ማከብራቸው ባለሙያዎች ናቸው አሁን ለምሳሌ በታይ ለብዙ ለፍረንጆች ታወቁ ትልልቅ መሳሪያዎች መሰረቶች ናቸው ማለት ይችላል በተለይ ጫካ ውስጥ ያሉት ያሉት በጣም ብዙ ድምጾች እርግጥ መሳሪያዎች መሳሪያዎች ፈጠራቸው አው ለምሳሌ ባደፈው አፍሪካ ዙምባራ የተባለ የቤንሻንጉሊስ ማለት ነው በራውን ዙምባራን ብትወስዱ ትራምቦን ማለት ነው ግን ዘመናዊ ዓለም ትራምቦን ይለዋል ዙምባራ ደግሞ የራሱ ድምጽ ያለው ነው ግን ያው ነሱ ስለሚተጉ ስለሚሰሩ ስለሚመራመሩ ዙምባራም ላልባት በአንድ ድምጽ ተግቶ ለዘመናት ተቀምጦ ይሆናል ግን ነሱ ትራምቦን ያ አንዳንድ ድምጽ ያለው ትራምቦን ፈጥረው ትራምቦን ማለት ፒያኖ ላይ የምሰራው ስራ ሁሉ በሱ መስራት ይችላል አድርጎ ማለት ነው እኔ አሁን ብዙ ጊዜ ነጮቹ ብዙ ነገር ፈጠረን የሚሉት የኛን እየወሰዱ ነው መሰረቱ ብዙ እና ብዙ ነገር አለ እኔ ምልሃውን ደቡ ጨጨሴን ብትይስ የትራምፔት ድምጽ አለ ግን አናሳድገውም ያለው ችግር ይሄ ነው ድምጾቹ እያሉ እኛ አናሳድገውም ማለት ነው ይሄ ነው ያለው ችግር እንጂ የብዙ ኢትዮጵያን ብትወስድ አሁን ለዓለም ካልቸር ብዙ ያበረከተች ሀገር ለዓለም ማለት ነው አሁን ቅድም ያልኩ የሙዚቃ መሳሪያዎችን በተመለከተ ለምሳሌ ቶም የሚባል ጋምቤላ ውስጥ የፊንገር ፒያኖ አለ አሁን የፊንገር ፒያኖ ወደ ዚምባብዌ ብትወርድና ብትሄድ ደግሞ ኢምቢራ ይሉታል ላልክ የፒያኖ ሲስተም ነው ያሉ በግራ ቤሱን ይሰራሉ ዜማውን በዚህኛው ይሰሩታል አንድ እንትን ላይ ማለት ነው ቆይ ለምሳሌ ዳንስ ራሱ ሲባል እነ ቢዮንሴ የሚገርም ኮሪዮግራፈሮች አሏቸው ከአፍሪካ ከኤዥያ ከምናምን ዳንስ ይለቅሙና በዘፈናቸው ውስጥ አርገው ሲሰጡን ልክ እንደ አዲስ እንቀበላለን እንጂ የኛኑ ነው የሚወስዱት አሁን ባለፈው
ቢዮንሴ የሆነ በመቀመጫ ዳንስ የጉሙዝ ዳንስ የጉሙዝ ዳንስ ነው አይደል? የጉሙዝ ነው እንዴ? ይሄ ዳንስ የጉሙዝ ነው ማለት ነው። ለምሳሌ የትግርኛ ዘፈን ራሱ በአንድ ታዋቂ አሜሪካን አርቲስት ተወስዷል አለኝ። ጋሽ ሙላቱን ጠይቀው ሊያቀ ይችላል ብሎኛል። እስኪ የማን ነው? ለምሳሌ መሰለህ ማይክል ጃክሰን ብትወስዶ ዘ ሙን ዎክ የሚባለውን ታውቃለህ? ያው ብዙ ጊዜ ሰርቶታል። ይሄ ወደፊት የሚሄደው ሙሉ የትግርኛ ዳንስ ነው። ስለዚህ ያው ትግርኛ ግን እሱ ወደ ኋላ መልሶት እንደዚህ እንደዚህ የሚለውን የሚለውን እሱ አዎ መልሶው ማለት ነው። ከኛ ነው ተወሰደ አይገርማችሁ? እየመጡ ይዘርፉናል። እዴ ካልሰራን ምን ታረጋል? መስራት አለብን መሰለኝ። ለምሳሌ ጋሽ ሙላቱ እዚህ ማፕ ላይ ያያየው ነው የኢትዮጵያ አየር መንገድ በረራ ያለበት የሚሄድበት አካባቢ አይመስልም? ጋሽ ሙላቱ የሙዚቃ ኮንሰርት የሰራባቸው ቦታዎች ናቸው። ጨረቃ ላይ ብቻ ነው ያልሰራው እስካሁን። አልጠሩህም? አይስላንድ ነው አይቀር። አይስላንድ ብቻ? አይስላንድ ነው። በረዶ አቶ በቅርቡ አለ። በቅርቡ አይስላንድ አይሄዳሉ? አዎ። አይስላንድ ማለት በረዶ ላይ ነው የምትሰሩት? አይ አይደለም። ጥሩ ጥሩ እንትኖች አሏቸው፣ አዳራሽ አላቸው፣ ጥሩ ጥሩ ክለቦች አሏቸው እና ኮንሰርቶች በየጊዜው አዘጋጃሉ። ጃዝ ኮንሰርት፣ ቢ ኮንሰርት። እዛ ትሄዳለህ? እዛ እሄዳለሁ ብያለሁ። በጣም የሚገርመው ጋሽ ሙላቱ የሙዚቃ ኮንሰርት ሲሰራ በስሙ ሁሉ እሱን የሚመስል አሻንጉሊት ይሸጣል የሚባል ነገር ሰማው። እውነት ውሸት? ከአውሮፓ አንድ ወዳጄ እንደውም ማሳየው ብሎኛል። ጋሽ ሙሌ ይሄ አንተ ነህ? ጋሽ ሙሌ? አዎ። ይሄ እንግዲህ ይኸውልህ ኢስታንቡል ተርኪ ብዙ ጊዜ ኮንሰርቶች ይሰራሉ እዛና ይሄንን ይገርማል። ከቲኬቱ መግቢያው ቲኬቱ ጋር አብረው ይሄንን ይሸጡታል በጣም እና ደስ ይላል። እንዳሁን እየሰራ እያንዳንድ ቀናብ እየሳይ በሙሉ አሻንጉሊት ይዞ አድናቆታቸው ሰላም ይሉ እንዴት ነው የሚገልጹልህ? እስኪ ያሳይ። እንደዚህ አርጎ ጋሽ ሙሌ ይሄ ነገር ስታረጅ ለኔ የሚጠቅም በጣም ለመሰለ ወዳጄ ላከልኝና ለልጅ ያሳየዋል። ፓፓ አለች። ከነዚህ በሳሰላል ጋሽ ጢምህ ራሱ ደስ በጣም ነው። ወድቻለሁ። አዎ መቼ ይሁንልኝ አሻንጉሊት የሚሰራልን? ይሄ ራሱ ያጓጓ። ይሄ አንድ ነገር ነው። አዎ ወደ አንተ ታሪክ ስመጣ ኢንጂነሪንግ ለማጥናት ወይም ደግሞ ያው ፕሌን ሲበላሽ የሚያስተካክሉ ኢንጂነሮች ማለት ነው። እሱን ትምህርት ለማጥናት ከዚህ ወደ እንግሊዝ ሀገር ሄድኩ። እውነት ውሸት? ልክ ነው። እውነት እንደተባለው ኤሮኖቲካሉን ኢንጂነሪንጉን አጥንተ ቢሆን ኖሮ ምን ይፈጠር ነበር? ብዙ አውሮፕላን ይጋጭ ነበር። ምክንያቱም ወደህ የምትሰሩ አይደለም? አይደለም። ይህን ነው ብሎ ጋሽ ሙላቱ በወጣትነቱ ኳስ በጣም ይወድ ነበር። በጣም አሁን ታውቀው? አሁንማ ያው እንግዲህ ጊዜውም የለውም። ብዙ አየር ላይ ነው ያለሁ። ብዙ የተለያየ ዓለም ነው የምሄደው እና ለስፖርት ጊዜው የለኝ። ብዙ አላመችኝ። ግን አዳዲስ ሙዚቃ ትደርሳለህ፣ ትሰራለህ ምናምን እና ለስፖርት ጊዜ የለ። እሱን እናንተ ስሩ ነው የምትለኝ? እኔ በቃ አለቀ። አደራህን ተቀብያለሁ። አላሳፍርህ። በወጣትነትህ ከእንግሊዝ ሀገር እንደተመለስክ እዛ እንግዲህ ያው የሙዚቃውን ዓለም አጥንተህ መጣ። እንደው ሙዚቀኛ የሆንክበትን አጋጣሚ ታውቀዋለህ? ምክንያቱም ከዚህ ስትሄድ ኢንጂነሪንግ ለማጥናት ሄደ በሙዚቃ ሊቅ ሆኖ መምጣት ትንሽ የሚከብድ ይመስለኛል። አዎ እንግዲህ ምን መሰልህ፣ በተለይ በአደጉት ሀገር ላይ ማለት ነው፣ ሰለጠኑት ሀገሮች ላይ መጀመሪያ ጥያቄው አንድ ሰው እንዴት ነው የምትቀርጸው፣ ሰው እንዴት ትቀርጻለህ ነው እና ይሄ ደግሞ ዋናው ፕሮሴሱ ከኪንደርጋርደን ጀምረ እስከ 12ኛ ክፍል ያለህበት እዛ ላይ ነው ሰው መቅረጽ የምትችለው ማንነትን የምታውቀው ማለት ነው። እና እኔ እንግዲህ ያው እድለኛ በመሆኔ ወደ በጣም ፕሪስቲጅስ የሆነ ሃይ ስኩል ውስጥ ነው እንግሊዝ ውስጥ የተማርከው። አዎ። እና
ይገርማል ያንዳንዳችንን ለመቅረጽ ማይደርጉት ማይመክሩት ማይርኩት እስራኤል ማንነትን ውስጥን ለማወቅ ማለት ነው። ቤት ብትሄድ ይሄ ሰው ለምን ተፈጠረ የሚለው ለማወቅ ማለት ነው። ለማወቅ ለምን እንደሆነ የሚለው እና ያንዳንዳችንን ያዩና ውስጣችንን ወደ ያለን ታለንት ለማመራት ነው የሚፈልጉት። አሁን እኔ አንተ ሙዚቀኛ ብትሆን ጥሩ ደረጃ ትደርሳለህ ብሎ አሉ። ተቀበል ከመጨረሽ አመንኳቸው ተቀበሉ። እንዲህ አይነት ቲሸሮች ግን በጣም በቃ አይተው ይሄ ሰው የተፈጠረው ለኢንጂነሪንግ አይደለም ሙዚቃ ነው ማለት አዩ ይመስለኛል። ፒያኖ ላይ ስሜት ነው የምትጽፈው ሙዚቃ ምናምን ሁሉ ያውታል ይመረምሩሃል ገባ እና ሰው ሁሉ ጊዜ ደሞ የፈለገውን ከሰራ የፈለገውን ካረገ ሰክሰስፉል ሊሆን ይችላል። ደሞ ማንም ሰው ንምልክ ትምርት ጨርስ ይችላል ወረቀቱን ሚያስት ይችላል ግን ውስጥ ታለንቱ ከሌለና ማንነትን ካላወቀ ግን ሰው ልትሆናችን አቨሬጅ ሰው ትሆናለህ እንጂ አውትስታንዲንግ ሰው ለመሆናችን። ስለዚህ አሁን በየቦታው ሰዎች በቃ ተማርልን ማለት ያል ይማራሉ የማይፈልጉት ነገር ከዛ በኋላ ስራ ቦታም ላይ ታቸው እንደሆነ እኮ ባለ ጉዳይ በቃ በደንብ ደስ ብሏቸው የማይሰሩት ሰዎች የሚፈልጉት ነገር አልሆኑም ማለት ነው ውስጡ የለም ማለት ነው። ስለዚህ አንተም ኢንጂነሪንግን ብትወስድ ኖሮ ይሄኔ ነገርኩ እኮ ስንት አውሮፕላን ተጋጭቶ ነበር እያየው ነበር። ከዛ በኋላ ወደ ኢትዮጵያ ከመጣህ በኋላ ይመስለኛል ጊዮን ሆቴል ስትሰሩ ጃንዋሪ አንድ ቀን አገኙህ? አይ እንደዚህ ነው እንግዲህ እኔ ያው ቀደም ብዬ እንደነገርኩ ብዙ በብሔር ብሔረሰቦች ላይ ብዙ ጥናቶች አካሄዳለሁ ብዙ ስራዎች ሰራለሁ እና አንድ ጊዜ አስተውሳለሁ ከጋምቤላ አሪፍ ግሩፖች አምጥቼ ነበር እና እነሱን አምጥቼ በጃንዋሪም ጊዜ ታስመጣለህ? አዎ ሰራ ነበር በጣም የሚገርመው። አዎ ከወላይታም እናመጣ ነበር ያንድ ይሁንና ፎቶግራፉም እንትን ይላል እነዚህን ጋምቤላዎች አምጥቼ በጣም ሪትማቸውን ከተለያየ ቤስ ላይን ጋር ከትራምፔት እና ሳክስፎን ጋር ምናምን አዋህደን አንድ ቆንጆ ስራ ነበር የሰራው እና ያው እንደ አጋጣሚ እነሱ መጥተው ጊዮን ነበር ያው ፕራክስ ምናርግ ጊዮን ነው እሳቸው ደግሞ ሁል ጊዜ የቤተ መንግስቱ ታውቀው እንደውም ከጀርባ መውጫ አሉ በገራቸው በዛ በስራ አቋርጠው ሄደው ፈረሶች አሉ እዛ ስኳር ያበላሉ 10 ሰዓት አካባቢ ሁሉ ጊዜ ለወንድሞቼ በዛን ዘመን ትልቅ ፈረሶች ነበሩ ታስታውሳለህ? እኛ እንግዲህ ያው ያንግሊዝ ልጆች ነን እንደዚህ ጋምቤላዎቹ እንግዲህ ያው ረፍት ከሪሄርስ ማል ረፍት ስናርግ ያው ሜዳው ላይ ሄደው ይተኛሉ። የመጡት ያርፋሉ ረፍት ነው እና እንግዲህ ያው እንደምታውቀው ጡት መያዣ አርጉ በቃ ከገጠር ያሉ አሁንም ድረስ የማያረጉ አሉ እኮ ልክ ነው። እና እንግዲህ በዛ ዘመናት ደግሞ እንደዚህ አይነት ነገሮች ያው ነውር ነውና ደህነቶች መተው ኬት ነው የመጡት ይጋምበለው ዝግጅት አለ ምናምን ተብሎ እንግዲህ ሶማሌ እነዚህ ሰዎች እንደዚህ መድረክ ላይ ታወጣና ትታሰራለህ ከነጡታቸው። አዎ እሺ በኋላ ብዙ ትንተርክ መጣ ስማ አልቀልድም አለኝ። በቃ አንድ ቃል ነው ምነግር አቀርብና ትታሰራለህ በቃ አሁን እንግዲህ ምን መፍትሄ አለ? ጡት መያዣ መርካቶ ሄጄ 10 ገዝቼ መጣ አናረግም አሉ። እነሱ ደግሞ አናረግም የባህላችን ነው አናረግም አሉ። በስንት ጭቅጭቅ በስንት ጣጣ በቃ አዝነውልኝ እሺ ግዴ እንደው ለጉጋሽ ሙላቱ ላንተ ስንል እናርጋ በአለው እና ይሁን እንግዲህ ፎቶን ታለ እስኪ ይሁት ጡት መያዣ ተናዳ ነው የምን ጡት መያዣ ስትል ተናዳ እና ይሄ ነበርና ይገርማል እንግዲህ እሳቸው በዛ ሲሄዱ አንድ አላፊ ነበር የፋውንዴሽኑ ማለት ነውና ሲያልፉ ያው ከበኋላ ጠጋብዬ እንደው አንድ ቀን መተው ይሄ ግጭት ቢያው ምን አለበት እንደው ነው ስለው ትቀልዳለህ ምናምን አለ እንዴ አይደለም እኮ አርት ነው ስራ ነው ፈጠራ ነው
እና ዋላ ሳቀዩ እና ምን አለና እሺ ሁለት ቀን ስጠኝ ይጠይቃል ጠየቃቸው እንመጣለን አሉ። በቃ ጦት መያዣ ካረጉን እንመጣለን አሉ። ብቻ እንመጣለን አሉ። ይገርም ነገር ነው። ጊዮን ሆቴል ነበረ እና ያው ዙፋን መቀመጫው መጣ እዛ ክለብ ውስጥ እና ቁጭ ብሎ አዩት እና እንግዲህ ለዓለም ይህን ዳንስ ብታዩ ይህን ሁሉ ለዓለም ያበረከቱ ብሔሮች ናቸው። ከቶም መሳሪያ የፈጠሩ ትልልቅ ሰዎች ናቸው እና እነዚህን ሰዎች ማክበር ማፍቀር አለብን በሚል ሀሳብ ነው እንዲያዩት እንዲያደረግከው። አዎ እንደሱ ነው አላማው። እና አዩ መቱና አዩ ደስ አላቸው። እኔ እንደውም የሰማሁት ጋሽ ሙሌ አንተ ተደብቀ በመጋረጃ ውስጥ የጃንዌን ፊት ነው የምታየው እና የሚጨፍሩት እነዚህ የጡት መያዣ ያደረጉት ሰዎች ከእነሱ መሀል የሁለቱ ጡት መያዣ ወደቀ። ሲወድቅ ደንግጠ ልክ ጃንዌን ስታይ ፈገግ አልሳቸው። ያኔ በቃ ደስ አለው ጋሽ ሙሌ የሚባል ነገር ሰማሁ። አይ ይህ እንኳን ትክክል አይደለም፣ ትክክል አይደለም። በጣም የሚገርማችሁ በተለይ አሁን የቱሪዝም መስህብ ላይ ታያላችሁ አይደለ? ጦታቸው እንደዚህ አድርገው ሰርቲ መንዞት ሰንሻይን በፊቱን እና ጭቅጭቅ ነበር። አንድ የማስታወቂያ ድርጅቶች እንትን ላይ የኢትዮጵያ የማስታወቂያ ሕግ በፍጹም የሴትን ልጅ እርቃን ማሳየት አይችልም፣ በቃ እንደዚህ በቃ መነገድ በዛ አይችልም የሚል ነገር አለ። አረፍተ ነገር እና ከመሀል እንግዲህ አንዱ የማስታወቂያ ሰራተኛ እጁን አወጣና አሁን ገጠር አካባቢ ያሉት በባዶ ጡት ነው ሰርቲ መንዝ ኦፍ ሰንሻይ ምናምን ተብሎ ማስታወቂያ የሚሰራው ወይ አገሪቷ ራሷ ማስታወቂያዋ ያለ ጡት መያዣ ነው እና እኛስ ብናደርግ ምንድነው ችግሩ ወይ ደግሞ ሁሉ የሚከልከል ብሎ ጠየቀ። ይህኔ ሰብሳቢው የእነሱና የከተማ ጡት ይለያያል። እያየው ነበር። በጣም ጋሽ ሙሌን ከመውደዱ የተነሳ በአውሮፓ የሚኖር አንድ አድናቂ የጋሽ ሙላቱን አልበም ፊቱ ላይ አድርጎ እንዲህ ፎቶ የሚነሳበት ትውልድ ሁሉ ተፈጥሯል። እያያችሁት ነው። ይሄ የትኛው አልበም ነው ጋሽ ሙሌ? ይሄ እንግዲህ ወደ 48 49 ዓመት ላይ ሙላቱ ኦፍ ኢትዮጵያ የሚለው ነው። ኢትዮ ጃዝ ከተጀመሩበት አካባቢ የተሰራ ነው እና በጣም የምኮራበት ደስ የሚለኛል። በጣም አሪፍ አሪፍ ሙዚቀኞች ነበሩበት ውስጡ እና ጥሩ ውጤትም ያመጣ ነው። እንደው እያየው ነበረ። እኔ አሁን ለምሳሌ ቁልፎች አሉኝ፣ የተለያየ ቁልፎች። የቤት ቁልፍ አለኝ፣ የቁም ሳጥን ቁልፍ አለኝ፣ የካፖርት ቁልፍ አለኝ። አንተ ግን ለየት ያለ ቁልፍ አለ፣ ምንድን ነው ይህ? እንግዲህ ኔቫራ ሲቲ የሚባል ጣሊያን ውስጥ ማለት ነው እና እዛ አንድ ትልቅ ኮንሰርት ነበረኝ እና ከኮንሰርቱ በኋላ የከተማው ከንቲባ ማለት ነው እነሱ መጥቶ የከተማውን ወርቅ ቁልፍ አበረከተ። ያ ማለት ከፍተ ግባበት ነው። በቃ የከተማ ቁልፍ ያለው ሰው ኧረ ጣሊያን ሰፈርን የቁልፍ ስጡኝ ባካችሁ። ዋናው ጣሊያን እንኳን ባይሆን ጋሽ ሙሌ ብዙ ጊዜ የኢትዮጵያ ጃዝ ፈጣሪ አባት ይለዋል። ከዛ በፊት አባት የለውም ጃዙ? እንግዲህ ምን መሰለህ፣ ጃዝ ስትል የተለየ ሳይንስ ነው፣ የሙዚቃ ሳይንስ ነው እና ሙዚቃ በአጠቃላይ ያደገው ዓለም ሙዚቃ በሳይንስነቱ ነው የሚመለከተው። ለምሳሌ አንድ ሳይንቲስት የተለያዩ ኬሚካሎች ደባልቆ ነው አንድ ውጤት የሚያመጣው። እኛ ደግሞ ለስልሳ ለሰባ ሰው ስትሰራ ማለት ነው። አሁን ለሰባ ሰው የሰራሁት ኦፔራ አለ፣ አሁን በቅርብ ለንደን የሚታይ ማለት ነው፣ ያሬድ ኦፔራ። እሱን ስንሰራ እንግዲህ እንዳልኩ በዛ ውስጥ ሁለት ሰው ዜማ ይሄዳል፣ ሃርሞኒዎቹ አሉ፣ ሰባ ሰው ነው። ሆል ስትሪንግ አለ፣ ቪዮላ፣ ቫዮሊን፣ ሃርፕ ምናምን። አሁን እነዚህም ሁሉ በሳይንስነቱ ወስደህ ምን አዲስ ነገር ተፈጠረ ብለህ ስታወራ ይህ ሁሉ መርምረህ አወጥተህ ነው። ኢትዮ ጃዝ በአራቱ ቅኝት ላይ እየተመሰረተ ነው።
አራቱን ቅኝት አምስቱን ድምጽ አገኒስት 12 ድምጽ ጋር የተዋሃደ ነው። That's the science of ethio jazz ማለት ነው። አሁን ethio jazz እንዳልኩ በዚህ በአራቱ ቅኝት ላይ ይመደብ እንጂ ኋላ ያሉት የሃርሞኒክ ስትራክቸሮቹ ቮይሲኮቹ አካሄዶቹን ብታያቸው ብዙ ጥናትና ጊዜ እየወሰደብኝ ነው። ምክንያቱም እነዚህን አምስቱን ድምፅ በቀላሉ ሉዝ ልታደርገው ትችላለህ ካልተጠነቀቅ ማለት ነው። አስራ ሁለቱና አምስቱን ድምፅ እንዴት አድርጎ ይዋሃዳል የሚል ብዙ ጊዜ ጥናት እየወሰደብኝ እሱ ነው አዲስ ድምፅ የፈጠረው አዲስ ሁኔታዎች የፈጠሩት ማለት ነው። እና ይህም ደግሞ ይህም ሳለ በርክሌ ኮሌጅን የዓለሙን ታውቀዋል። ወደ 901,000 ሴኔት ያለበት ኢንስቲትዩሽን ነው። ሙላቱ ሲባል ምን አበረከተ ተብሎ ግማሽ ቀን አንድ ቀን ሙሉ የሚከራከሩበት ነው። እኔ ይህም ፒኤችዲ ሳገኝ for your contribution to the music industry in the world ብሎ ነው የሰጡ። እንደው ፒኤችዲ ላይ ከደረስክ በነገራችን ላይ ጋሽ ሙላቱ ከመቆያማ ላይ ነው ከሃርቫርድ ዩኒቨርሲቲ ፒኤችዲ ነው የሰራው አይደል? ያው በርክሌ ነው። ሃርቫርድ አም ፌሎ ኦፍ ሃርቫርድ ዩኒቨርሲቲ ኤምአይቲም ነበር። እንደውም ለምሳሌ ኮንዳክት ሲያርጉ እንደዚህ እንደዚህ የሚሉት የነጮቹ ከኛ አሁን ለምሳሌ ቀሳውስት አሉ አይደል መቋሚያ ይዘው ከሚለው የተወሰደ ነው የሚል ጥናት አምጥታ አሳምናቸዋል። በጣም አሁን መሰለህ ለምሳሌ የሚሊተሪ የድርጦር ፖሊስ ፊትፊት የሚሄዱት የሚያወዛውሱት እንታቸዋል። አንሱን ቁጭ ብለህ ብታጠናው ወደ 80-90% ያ ንቅናቄ እዛ ላይ አለ። ይሄ እንደው ምናልባት ፕሮዲውሰሮች የካዘጋጃችሁት ሁለቱ ጎን ለጎን እስኪ እንየው። የትኛው ነው ሊቀድም ይችላል? ስለዚህ ይሄን ጥናት የደረሰበት ያሽሙል እና ይገርማ ለፒኤችዲ አሁን ለምሳሌ ኮንዳክቲንግ ስታጠና ሃርቫርድ ብትሄድ ፕሪስተን ብትሄድ የል ብትሄዱ የዓለም ላይ እንግዲህ ያሉ ምትላቸው ናቸው መጀመሪያ የሚያስተምሩ ይሄን ነው ኮንዳክቲንግ ስትማር። አዎ እሺ ስትማር ይሄ መቋሚያው ላይ አለ አዎ እንዴት ነው እስኪ መቋሚያውን ይዘው ይሄ አለ። አሁን ይሄ መሰረት ከሆነ ወደ 6ኛው ሴንቸሪ አካባቢ ስትሄድ ሲምፎኒ ኦርኬስትራ ዓለም ላይ አልነበረም። እኛ በዛ ዘመን እንመራ ነበር። አሁን የፈረንጁ እንድች የሚመራት የምታያት እንዲህ በታቆማት ያቺ እንጨት ያው ነው። ስለዚህ ላፍ እያደረጉ እንዲህ አይነት የራሳችንን ነገር ወስደው ለዓለም በቃ ባለቤቶች እኮ እኛንን ለሚሉት ባለሙያዎች ያለኝን አክብሮት በዚህ አጋጣሚ መግለጽ እወዳለሁ። እንግዲህ መሰረት አድርጌ ነው የያሬድ ኦፔራ የሰራሁት ማለት ነው። አሁን ዛ ኦፔራው ላይ ወደ 70 ሰው ነው ያሉ። አሁን አልቋል ኦልሞስት እንግዲህ አሁን ሲሄድ እንሰራው ነው። ሁለት ኮንዳክተር አለ ልክ እንዳየሁ ልክ እንደዚሁ ማለት ነው። አዎ መሪ ጌታ ኳይሩን ይመራል። አሜሪካ ጌታም ይዘት ሄዳል አሉ መሪ ዋና ኦሪጂናሉ ማይቀጣፋ። አዎ ይሄ በጣም አስደሳች ነው። በነገራችን ላይ ጋሽ ሙላቱ በአውሮፓ ላይ ሙዚቃ ኮንሰርቱን ሲያሳይ የጃዝ ኮንሰርቱን እንዴት ነው የሰው ስሜት? ይሄን ፎቶ እስኪዩት ነጭ አብዳል እስኪ አንድ ጨምር። ይሄ የት ነው ጋሽ ሙላቱ? ይሄ ጣሊያን ሀገር። እስከ 120 ሺህ ሰው የሙዚቃ ኮንሰርትን ይታደማል? አዎ ለምሳሌ ያለፈው የፉጂ ፊልም ታቋል የፉጂ ፊልም ነሱ ኮንሰርት ቶኪዮ ጃፓን ነበር እና 120 ሺህ ሰው ነበር እዛ ላይ። ዋው ግላስቴንበሪ እንግሊዝ ሀገር ሁለት ጊዜ 140 ሺህ ሰዎች ተገኝተውበታል። እኔ ልዩነታችን እየጣ 120 ንም አለው እኔ በቴሌቪዥን ፕሮግራም ነው 120 ሺህ በቃ ነጭ ቆሞ ያርዳል። በጣም አሪፍ ነበር ሁኔታ ነው ሙሉ እና ሆሊውድ
ቡልቫርድ ላይ ታይምለስ ሙላቱ የሚል ትልቅ ቢልቦርድ ሳይ ለመጀመሪያ ጊዜ ሆሊውድ ላይ ደስ ያለኝ ባንተ ነው። አዎ ነበር። አዎ የሙዚቃ ኮንሰርት ታዋቂዎቹ የፊልም ተዋንያን ሁሉ ሳይቀሩ ሽክ ብለው መጥተው ያዩታል። እሱ እዛ ትልቅ ኮንሰርት ነበር ታይምለስ ሙላቱ። ደም ደስ የሚል በጣም አንቱም ትራቹ ተላላክ ትልቅ ኦርኬስትራ ባንድ ነበር እዛ። ሳሌን ቤኒ ማፍን የሄርቢ ሃንኮክ ሳክስፎን ፕሌየር፣ የማይልስ ዴቪስ ዊሊያምስ ሳክስፎን ፕሌየር ነሱ የነበሩ አብሮ ካንተ ጋር ማለት ነው። ትልቅ ኮንሰርት ነበር። ይህንን አሬንጅመንትን በዚህ ስንሰራ የነበረው እና በጣም ደስ የሚል ነገር ነበር። በነገራችን ላይ ጋሽ ሙላቱ የአውሮፓ ዘ ቤስት ሲዲ ኦፍ ዘ ይር ኢን ዩሮፓ አዋርድ አሸናፊ ነው ጋሽ ሙላቱ። እኔ ግን አሁን ጃዝ ከማይገባቸው ሰዎች መሀል ነኝ እኔ የምመደው። አትፍረድብኝ፣ እድሜም ይመስለኛል። ምንም ችግር የለውም ስሜቱም ያው። እንደውም ባለፈው አንድ ያልኳት ነገር ነበረች። ለምሳሌ አሁን እንደው በባህር ማዶ የዜማ ምርጫችን ከሆነ ትምህርት ቤት እያለን ቤተሰቦቻችን ላይ እያለን ብዙ ጊዜ የምናደንቀው የሙዚቃ አይነት የሚመስለኝ ራፕ ነው። እስኪ ዲጄ ሼሪ እስኪ ከዛ ደግሞ ተምረን ከጨረስን በኋላ በተለይ መጀመሪያ ደግሞ ስንበላ የምንወደው የሙዚቃ አይነት የሚመስለኝ ፖፕ ነው። ከዛ ደግሞ ልክ ቤትና መኪና ስንገዛ የምንወደው የሚመስለኝ እነ ጋሽ ሙሉ የሚሰሩት ይሄ ይመስለኛል። ልክ ደግሞ ያው እንግዲህ የሰው ነገር ማግኘቱ አይቀርም አይደል? ሚሊዮነር ወይ ደግሞ ቢሊዮነር ስንሆን ደግሞ የምንወደው ዘፈን ይሄ ነው የሚመስለኝ። አሁን ይህ ዘፈንን ምስር በስጋ እየበላው ላድምጦ አልፈልግም። አብሮ አይሄድም፣ ከሽሮ ጋር አብሮ አይሄድም። የፓስታ ነገር ይመስለኛል እና ዝም ብዬ ሳስበው ጃዝ ይሄ አለ አይደለ? በገቢም እንደው ከገቢ ከገንዘብ አንጻር ስናየው ማለት ነው። የኔ ግኝት ነው። እንዴት አገኘው? ምን መሰለህ፣ ጂ ዓለም ላይ ብዙ አይነት ሙዚቃዎች አሉ እና እንግዲህ ያው ከመጀመሪያው ካቀራረጽህም ያ ቅድም እንዳልኩ ይጠይቃል። ከልጅነት ጀምሮ ብዙ አይነት ሙዚቃ ነው የሚያስተምሩህ፣ ብዙ አይነት ነገሮች ነው የምትማረው። አንጎል ብዙ ነገር መመርመር፣ መፈላሰፍ፣ መሄድ ምናምን ትወዳለህ ማለት ነው። ስለዚህ ለተለያዩ ሙዚቃዎች አፍቃሪዎች አሉ፣ ሄዶች አሉ እና የግድ አሁን አንተ እንደገለጽከው የኢኮኖሚ እንትንህ ላይሆንም ይችላል። ስሜትን ከእውቀትህ ከምትመራመሩ ከምትፈልገው አይነት የሙዚቃ አሁን አንተ አሁን ገለጽክልኝ። ለምሳሌ አሁን የሱርማን የወላይታን ወይ ምናምን የብሔር ሙዚቃዎች በምን ውስጥ አስቀምጣቸዋል? የውጭ ዜማ ግብዣ እኮ ለምሳሌ ጃዝ የሚወዱ ሰዎችን ሳያቸው አሁን በቀደም ሸራተን አዲስ ያንተ በዝሌማን አማካኝነት የተዘጋጀ ልዩ ፕሮግራም ነበረ እና በአጋጣሚ ስሄድ ጥልቅልቅ ብሏል በመኪና ሰውም ያለ ነው እና የጃዝ አድናቂዎች የሆነ በቃ ሶስት ጊዜ በልተው የሚያድሩ አይነት ነገር ነው የሚመስለኝ እና ሳየው ዝም ብዬ የጃዝ አድናቂዎች ሁሉም እኮ ላይሆን ይችላል፣ ግን በአብዛኛው ግን ብለህ ስታወጣ እንዲህ አይነት ሰዎች ይመስሉኛል። ከዛ አንጻር ነው የጠየቁ ደሞ ይህን ካነሳው በእውነት ዘላለም ላከብረው ነው ላፈቅረው ላመሰግነው በዚህ አጋጣሚ በጣም ደስ ይለኛል። አገር ላይ እንደዚህ በአድናቂዎች ፊት የሙዚቃ ስራ እንድታቀርብ ስላደረገ በጣም አከብረዋል። ለዘሌማን እባካችሁ ዘሌማን